እስመ አብ ሁመንፈስ ቅዱስ አዱ አምላክ አሜን ሄሉ እግዚአብሔር ቤተሰቦች እንደምን አደራችሁ እንደምን ዋላችሁ አሜን አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደው አጫጭር መረጃዎችን እጀመጥቻለሁ ዛሬ ሁለት ሰበር ዜናዎች አሉን ቀዳሚው ሰበር ዜና ፓትሪያሪኩ የተመረጡትን ጳጳሳት ወይም ኤጲስቆጶሳት አልሾምም ወደ ትግራይ ማልሄድም አሉ የቅዱስ ፓትርያሪኩና የሲኖዶሱ ፈጠጫ ትናንት ከሰዓት በሚሊዮን ተፈናቅለው ለሁለንተናዊ ጉዳት የተጋለጡበትን ጦርነት በግልጽ አለመኮንን የጋራ ጥፋት ነበር ቅዱስ ሲኖዶስ ትናንት ረፋድ አራት ላይ ትናንት ረፋድ እጅ የጀመረውን እስከ ማታ የዘለቀውን ጉባኤ በተነጋገረበት ወቅት ያነሳው ሀሳብ ነበር ዛሬ ረፋድ አራት ሰዓት ላይ መግለጫ ይሰጣል ተብሎም ይጠበቃል ያለው ተወዳዳሪ ለኤጲስቆጶስነት ያቀረባቸውን ቆሞሳባ ምልአተ ጉባኤው ባለማጽደቁ ተወዛገበ ፓትርያሪኩ ጥቆማው ጊዜውንና ስርዓቱን ጠብቆ ይቅረብ በሚል ተቀባይነት አላገኘም ከ34 የምላተ ጉባኤ አባላት የፓትርያሪኩን ጥቆማ በግልጽ የደገፉት አምስት ብቻ ናቸው ተባለ ትናንት ለአዲስ ኤጲስቆጶሳት ምርጫ የተጠራው የቅዱስ ሲኖዶስ ምላተ ጉባኤ ልዩ ስብሰባ በትናንትናው ቀትር በኋላ የማጠቃለያ ውሎ ከርዕሰ መንበር ብጽ ቅዱስ ፓትርያሪኩ አቡነ ማቲያስ ጋር ያልተጠበቀ ቅርቃር ውስጥ የሚያስገባም ፍጥጫ ገጥሞታል ምላተ ጉባኤው ከቀትር በፊት በየምድብ ሀገረ ስብከታቸው በተወዳደሩ 18 እጩ ቆሞ ላይ በሰጠው ድምፅ ዘጠኙ ኤጲስቆጶሳት ነው እንዲሰየሙ ከወሰነ በኋላ የመረጡት ቆሞ ሰዓት በፊት ለተዘጋጀው ስልጠና ወደ መንበረፋት ፓትሪያሪክ ጠቅላይ ቤተ እንዲመጡ ጥሪ እንድተላለፍ ሲመቱም ሐምሌ 9 ቀን 2015 እንዲሆን ተወስኖ ነበር የተለያዩት ታዲያ በዚሁ የአዲስ ቆቆቦሳት ምርጫ አጀንዳን ሲዘጋ ከቀትር በኋላ መገናኘት ያስፈለገው ለሁለት ዓመታት የዘለቀውን ጦርነት ተከትሎ በትግራይ ጉረስብከት ስብከት አራት አባቶች አባቶችና የስራ ኃላፊዎች በሚነሱ ቅሬታዎችና ጥያቄዎች ላይ መክሮ የጋራ አቋም ለመያዝ ነበር በጦርነቱ ሂደትና ጦርነቱ እንደቆመ አስፈላጊ ስራዎች ባለመሰራታቸው ቅሬታው ወደ አስተዳደራዊ ልዩነት ሰፍቷል በዚሁም ሳይገታ በቤተክርስቲያን መዋቅራዊ አንድነት ላይ የበለጠ አደጋ ። ወደሚጋብዝ ህገ ወጥ የኤጲስቆጶስ አሲሜት እያመራ እንዳለ በመሰማቱ በቅዱስነታቸው የሚመራ 13 አባላት ያሉት ልውክ የፊታችን ሐምሌ 3 ቀን 2015 ወደ መቀላ ምርቶ የክልሉ ጊዜያዊ አስተዳደር በሚያመቻቸው መድረግ ከአራቱ አህጉረ ስብከት ሊቃነ ጳጳሳትና የሥራ ኃላፊዎች ጋር ችግሩን በውይይት እንዲፈታ በቋሚ ሱኖዶስ ተወስኗልኝ ሉካኑ ጎን ጉዞ አስቀድሞ ትናንት ከቀተር በኋላ በጉዳዩ ላይ የመከረ ቅዱስ ሲኖዶስ ምራተው ጉባኤ በችግሩ ላይ ለመግባባትና ለመፍታት የሚያስችለውን የመፍትሄ ማዕቀፍ እንዳስቀመጠ ተነግሯል ቤተክርስቲያን በየጊዜው ያስተላለፈቻቸው የሰላምና የርቅ መልእክቶች እንደተጠበቁ ሆነው በብዙ መቶ ሺዎች ያለቁበት በሚሊዮኖች ተፈናቅለው ለሁለን ጉዳት የተጋለጡበትን ጦርነት በግልጽ አለመኮነን የጋራ ጥፋት ነበር ተብሏል ጦርነቱ እንደቆመም ዘርፈ ብዙ ጉዳት ላገኛቸው ካህናት ምመናንና ገዳማት አፋጣኝ እርምጃ ለመውሰድ ወይም በአፋጣኝ አለመድረስ የተፈቀደውን የአስቸኳይ ጊዜ እርዳታ አንበወቅቶ አለመላክ ድክመት እንደነበር የጋራ አቋም ተይዞበታል በዚያውም የትግራዩ ጉዞ ግን ቦቴር ከበካህናት ቅዱስ ሲኖዶስ የተወሰነውን የ20 ሚሊዮን ብር ሰብዊ ድጋፍ ቅዱስነታቸው ለክልሉ ጊዜ አስተዳደር እንደሚያስረክቡ ታውቆ ነበር በትናንትናው የቀትር በኋላ የማጠቃለያ ውሎ በዚህ መልኩ ስብሰባው እያጠናቀቀ የነበረው መልአተ ጉባኤው አንድ ጥያቄ ከቅዱስ ፓትርያርኩ ቀረበለት የውም ልዩ ረዳታቸውን መልአከ ህይወት ቆሞ ሳባ ኃይለ ገብርኤል ነጋሽን ያለ ተወዳዳሪ ለኤጲስቆጶስ ተመርጠው ለልዩ ጽፈት ቤታቸውና ለውጭ ጉዳይ መምሪያ የበላይ ኃላፊ ሆነው እንዲመደቡ ለዚህም መልአተ ጉባኤው ጥቆማቸውን እንዲያጸድቅላቸው የጠየቁበት ነበር የውም የቅዱስነታቸው ጥቆማ ቀደም ብሎ ለአስመራጭ ኮሚቴው በደብዳቤ ሲደርስ ለልዩ ጽፈት ቤትና ለውጭ ጉዳይ መምሪያ ሰው ፈልጋለሁ በሚል ቀርቦ እንደነበርና የሚወዳደሩ ጩ ቆሞሳት ተመድበውበት እንደነበር ተጠቅሷል ቆይቶ ግን ቅዱስነታቸው ሊመደብ የሚችለውን ጩ በተመለከተ አላሰብኩበትም ነበር አሁን ግን አስቤበት ብለው ልዩ ረዳታቸው መላክ ይወት ቆሞሳ ባህይለ ገብርኤል ነጋሽ ለቦታ ያለ ተወዳዳሪ እንዲመረጡላቸው በስም ላይ ተው ለአስመራጭ ኮሚቴው በደብዳቤ ጽፈዋል በጥያቄው ላይ አስመራጭ ኮሚቴው አብስቶ እንደተመካከረበትም ተገልጿል በአጭሩ ጉዳዩ በቅዱስ ሲኖዶሱ 18 እጩ ቆሞ መልምሎ እንዲያዘጋጅ ከታዘዘበት ተልኮ ውጭ እንደሆነና በሪፖርቱ ግን አካቶ ለማቅረብ ይስማማል በዚህም መሰረት ይህንኑ የቅዱስነታቸውን ጥያቄ ለምላተ ጉባኤው ባቀረበው ሪፖርት በንባባ ያሰማው ቅዱስ ሲኖዶሱም አሁን ቅድሚያ ሊሰጥ የሚገባዩ ዘጠኙ ሀጉረ ስብከት የጲስቆጶሳት ምርጫና ምደባ እንደሆነና ቅዱስነታቸው ጥያቄ በቀጣዩ ዓመት ጥቅምት ወር በሚኖረው የሲመት ዙር ወይም ክፍት ቦታ ካለና ለቦታ የሚመጥኑ ነው ከተገኙ ይታያል በሚል ወስኖ ነበር ያለፈው በትናንቱ የማጠቃለያ ስብሰባ ውሎ ምላተው ጉባኤው በትግራይ ጉዳይ ተደጋግሮ እንዳጠናቀቀ ቅዱስነታቸው የኔን ጉዳይ እንዴት አደረጋችሁት ደብዳቤው አልተሰማልኝም በድጋሚ ይነበብልኝ ሲሉ ጥያቄውን ያነሱና ደብዳቤው በንባብ ይሰማል የቅዱስ ሲኖዶሱ አባላትም የተለያዩ አስተያየቶችን መሰንዘር ጀመሩ እነርሱም አምስት የሚደርሱ ብፅዋን አባቶች ቅዱስነታቸው የመረጡት አባት ለመላተው ጉባኤው ቀርቦም ለመሾም ህጉ እንደሚፈቅድ ገለጹ ያለ ተወዳዳሪ ያቀረቡት ጥቆማ ቢጸድቅላቸው እንደሚስማሙ አምስት የሚሆኑ ጳጳሳ ተሳቸው ጎነሰለፉ በአንጻሩ ከሰባት ያላነሱ ብፅዋን አባቶች ተጠቋሚው ቆሞሳ አባ ኃይለ ገብርኤል ነጋሽ በቀጣዩ ዓመት ጥቅምት ወር በሚኖረው ተጨማሪ ስመት የተባለው ቦታ ካለና እርሳቸውም ይመጠናሉ ከተባለ ቀርበውና ከሌሎች ጋር በግልጽ መስፈር ተመዝነው ካለፉ ቢሾሙ ያማረ እንደሚሆን ይናገራሉ ለአሁኑ ግን ጉዳዩ ውሳኔ እንዳረፈበትና የሚያሻሽሉትም ነገር እንደሌለ ያረጋግጣሉ ችኮላው ምንድነው ህግንና አሰራርን መጣ ሳይሆንም ወይ እንዲያውም ቆመሱ በአንዳንድ ነገር ይታማሉ ቅዱስነቱን በክፉ ስሞን ያስነሳል ያስወቅሳተዋልም ይቅር ቅርቦት ያሏቸው ብፁዋን አባቶች እንደነበሩም ተሰምቷልኝ በዚህ የተነሳ የልዩ ጽፈት የቱና የውጭ ጉዳይ መምሪያው ኤጲስቆጶስ ለመሆን ይመረጡላቸው ዘንድ ቅዱስነታቸው ያለ ተወዳዳሪ በብቸኝነት ያቀረቡት ጥቆማ ደጋፊ አቶ ተቃዋሚው በርክቶ በመገኘቱ የመላተ ጉባኤውን ተቀባይነት ሳያገኝ ለቀጣይ ዓመት ይዞራል ይህን የብዙሃኑ ምላተ ጉባኤ አባላት አቋም ተከትሎ ስብሰባውን በርሰ መንበርነት የሚመሩት ቅዱስ ፓትርያሪኩ እኔ ይህን ጉባኤ ይህ ካልሆነልኝ ካልተደረገልኝ ብዬ በይወቴ ጠይቄና አስቸግሬ አላውቅም በጣም አዘኘባችሁ አለው ህልቤም አዘንኩባችሁ ከዚህ በኋላ በእናንተ ጋር ብሬ ለመስራት ቸገር አለው የትግራዩንም ጉዞ እኔ አልሄድም የወደዳችሁትን ሰው ወክሉና ስደዱ በሹመቱም እጀን አላገባም አልጭንምም አሁን የተመረጡትን የጵስቆጶሳትም አላጸድቅ ማለታቸው ተሰምቷል በዚህም የቅዱስ ሲኖዶስ መላተ ጉባኤ ልዩ ስብሰባም ሳይግባባ ፍጻሜ አግንቷል የብፁ ወቅዱስ ፓትርያሪኩ መገኘት አጠራጣሪ ቢሆንም ዛሬ ሐሙስ ሰኔ 29 ቀን 2015 ረፋ ዳራ ሰዓት ላይ ጥሪ ለተደረገላቸው የተወሰኑ ብዙን መገናኛ የቅዱስ ሲኖዶሱ መግለጫ ይሰጣል ተብሎ እየተጠበቀ ነው ይህ በእንዲህ እንዳለም የቅዱስ ፓትሪያሪኩና የብፅዋን አባቶቹ የሜሲኖዶሱ ወደ መቀሌ ጉዞ ባለፈው እንደሳወቅናችሁ ባለፈው ሰኞ ነበር የተያዘው ሕዛም ወደ ነጋር በዛወረ አሁን ደግሞ ወደ ሰኞ ተቀይሯል ይህ ባለበት ሁኔታ ነው ቅዱስ ፓትሪያሪሱ ወደ ትግራይ መቀሌ አልሄድም ያሉት ተስፋ የተጣለበትን ሁኔታ እጅግ ውሃ የቸለሰ ሆኗል ምናልባት ችግሩ ይፈታል ወይስ አይፈታም እኛም መረጃውን ያመጣ ነው ለዚህ ነው እንዲህ አይነት ነገሮች ተነጋግረን መፍትሄ ማስቀመጥ አለብን አንዳንድ ሰዎች ምናልባት ሐሳብ ልሰጡ ትችላላችሁ ይህ የውስጥ ጉዳችን ነው ለምን ይወጣል ነገር ግን ነገ እሳቸው ወደ ትግራይ ካልተጓዙና በመቀሌ ሄደው አዛ ካሉ አባቶች ጋር ያለው ችግር ካልተፈታ ችግሩ ያድግና ነገ ደግሞ እንደባለፈው ኦሮሚያ ውስጥ እንደተከሰተው አይነት ችግር መፈጠሩ አይቀርም ያ ሳይሆን ይሄኔ ችግሩን አውተን መናገርና አባቶቻችን መፍትሄ እንዲሰጡበት እንፈልጋለን ለዛም ነው ኦርቶዶክሳውያኑ አባቶቻችንን በጸሎትም በሐሳብም እንድናግዛቸው መረጃውን እያጋራነ ያለ ነው ይህ የተረጋገጠ እውነተኛ መረጃ ነው ምናልባት አባቶቻችን ነጋግረው እስካልፈቱት ድረስ ቅዱስ ፓትሪያሪኩ እንዲያውም እናንተ ጋለመስራት እዚህ በኋላ ያሉትኝ እዚህ በኋላ ወደ ትግራይ የምትልኩትንም ሰው ራሳችሁ መርጣችሁ ላኩ የሚሾሙት የጵስቆጶሳትንም አልሾምም ነ ያሉት እሳቸው ማይሾሟቸው ከሆነ ደግሞ በፍትሐ ነገስቱ እሳቸው እያሉ መሾም ስለማይቻል ያ ደግሞ ሌላ ችግር ይፈጠራል ነገሮቹ እያደጉ ባለፈው ወጣን ስንል ወደ ሌላ ቅርቃር እንዳንገባ ሁላችን ኦርቶዶክሳውያን በጾም በጸሎት በስግደት አባቶቻችን ጎን እንድንሆን በዚሁ መልክታችን እናስተላልፋለን በመጨረሻም አንድ መረጃ አለንም ዛሬም የኢትዮጵያ ፓርላማ ጉባኤውን እያካሄደ ነው በዚህም ጠቅላይ ሚኒስተሩ በፓርላማው ተገንተዋልኝ ለሚነሱላቸው ጥያቄም መልስ ይሰጣሉ ተብሎም ይጠበቃልኝ ታዲያም ያልጠበቁት ጥያቄ ዶክተር ደሳሌ ጫኔ ቀርቦላቸዋል ስልጣኑን ይልቀቁ ጊዜያዊ የሲቪል አስተዳደር ይቋቋም አሉ ዶክተር ደሳሌ ጫኔ ፓርላማው ይበተን ሙሉ ሀገሪቷ የደመሬቱን አለች በአማራ ክልል የጦርነት አውድማ ተደርጓል እርሶ የሚመሩት የብልጽግና መንግስት አስተዳደር አስተዳደርን ፌል ሊደርሽፕ ወይም የወደቀ መንግስት መሆኑን አሳይቷል የመፍትሄው አካል እንዲሆኑ በጊዜያዊነት ስልጣን ለቀው ፓርላማውን በት ነው የሲቪል ጊዜያዊ አስተዳደር ቢያውጁ የተሻለ ነው ፓርላማው በዚህ ጥያቄ ማላገጡ እንዴት የወረድ የግለሰቦች ስብስብ መሆኑ ማሳይቷል አንዳንዶቹ ስቀዋልኝ አንዳንዶቹ ደግሞም እውነት ነው ሀገሪቱ ወዴት እየሄደች ነው ብለዋል ጠቅላይ ሚኒስተሩ ምን እንደሚሉ ፓናቅም በአጭሩ ስልጣናቸው እንዲለቁና ካቢኔያቸውን እንዲበትኑ በምትኩ ደግሞም የሲቪል አስተዳደር እንዲቋቋም ጥሪ ቀርቧል ወይም ጥያቄ ቀርቦላቸዋል ይህ ጥያቄ ባለፈው አቶ ክርስቲያን ታደለም እርሶ ስልጣን በመልቀቅ የመፍትሄው አካል ለመሆን አስበዋልን ሚል ጥያቄ ጠይቀዋቸው እንደነበር አይዘነጋም ዛሬም ዶክተር ደሳሌ ጫን ነው የደገሙት ባኮት ስልጣን ይልቀቁ ፓርላማውና ካቢኔ ይበትኑ በአስቸኳይ ከዛ በኋላ የሲቪል አስተዳደር ይቋቋም ብለው ነው የጠየቁት ለሰዓቱ የነበር መረጃ ይህን ነበር ሰዓታት በኋላ ሌሎች አዳዲስ መረጃዎችን ይሸመለሳለሁ ስለምትከታተሉኝ አመሰግናለሁ ሁላችሁን ወዳችኋለሁ መረጃዎችን ለሌሎች እናዳርስ ይህ የምየተዋህዱ መንፈሳዊ ቻናላችን ነው የመረጃ ምንጫችን ሁሌም ታማኝ መረጃ ምንጫችሁ ነው ላይክ ሸር አድርጉት ሳብስክራይብ አድርጉ ሳብስክራይብ ያደረጋችሁ ደግሞም የደወል ምልክቱ ንኩ አዳዲስ ምንለቀው መረጃ እንዲደርሳችሁ ሰላም ሁኑ ሁላችሁንም እንወዳችኋለን